ጤናችሁልኝ የረፍት ቀናችሁ እንዴት ያለፈ ነው? ይሄ የቃጠለው ፍልሚያ ነው። ዛሬም እንደተለመደው በስራዎቻቸው አንጋፋ ስራዎችን ወደናንተ ያደረሱ ትልልቅ እንግዶችን ዛሬ ይዤላችሁ መጥቻለሁ። ተስፋዬ ይማምና ሰለሞን ተካ ጋሽ ሰሌ አብረውናሉ። በጭብጨባን እንቀበላቸው። እንዴናችሁልኝ? እግዚአብሔር ይመስገን። ተስፋዬ እንደናልኝ? አሎ እንማልም። አክብራችሁን ስለመጣችሁ በጣም እናመሰግናለን። እኔም አመሰግናለሁ። እሺ እንግዲህ ትንሽ ህጉን ልንገራችሁና ከዛ በኋላ አብረን እየተጫወትን ጥያቄዎች ጠይቃችኋለሁ። እየተጠያየቅን እንጫወታለን ማለት ነው። የቃጠሎ ፍልሚያ የመጀመሪያው የቃጠሎ ፍልሚያ አንዳንድ ጊዜ እንነክራለን። ሁለተኛውም ላይ ልክ እንደዛው። ሶስተኛው ላይ ሁለት የአበባ ጎመን ነው የምንበላው። አራተኛውም እንደዛው። አምስተኛውም እንደዛው። አምስቱን የቃጠሎ ፍልሚያ ያጠናቀቀ ሰው የ50,000 ብር ተሸላሚ ይሆናል። ስለዚህ ተስፋዬ ወይስ ጋሽ ሰሌ ማን ይጀምር? እሱ ትልቅ ነው እንዴ? ትልቅ እኮ ነው። በእድሜ ስለሆነ እሱ ይጀምር። እሱ ቃያል እኮ ነው። እኔ ጋር ነው ወጣ። አንተ ደግሞ በስልሃል። እኔ ቃ ካሉ ጋይ ሰሌ ቃ ካሉ እኔ ቀነኛ ጫነኝ እኔ። እሺ ለማንኛውም ጋይ ሰሌ ጀምሩ። ዛቅ ትንሽ ዛቅ። ጋይ ሰሌ ዛቅ አርጉት። እንዝቃለን ጋይ ሰሌ። እንዲህ ያደኳል። ዝቃለ ዝቀዋል። ዝቀውታል። ዝቃለ ጠንከር ያለ አይደለም ጎመኑ? ጎመኑ ለመዛቅ አይመችም። በማንኪያ ቢዝቁ አይሻልም? እሱም ይበላል ጋይሰል። ስለዚህ ተስፋዬ ልጀምር ግን እያስቅ። ጋይ ሰሌ ሳር ላይ ተቀምጠው ጉንዳን ቢበላውት ወይም ጉንዳን ቢያገኘት ምን ያደርጋል? እንዲ አሽሞነሞናታል። ተስፋዬ እያዛ ስለማትበላኝ ብዬ ነው። ተስፋዬስ ያለኝ ግን ያው ልብሴን ማውቂ የሚሆን ማለት እንዴ? በጣም አስቸጋሪ ነው። በጣም እንዴት ብለህ አይ ገብቶብኝ አውቃለሁ። አሁን ለምሳሌ በሱሬ ውስጥ ገባ። የምር ነው? አዎ ገባ። ምን ትሆናለህ? በቃ እና ቀረፃ ላይ ነበርና አረ ምናምን አልኩ። ውይ ያልኩ። ከዛ እንደምን ብዬ ሴቶች አሉ ፊት ለፊቴ እንዳሉ አልኩ ምናምን ሱሬን ዞር ብዬ ዛፍ ተጠግቼ ሄጄ አውልቄ አራግፍ ያለውኝ እንደውም የሚያርበኛው ቁጥር አንድን ስንሰራ ቡልቡላ ነበር የምንሰራው። እና ማንዴላ እና ማንዳ የእውነተኛ ታሪክ ነው። ወንዙ ዳሩ ጋር እንደ ደራሽ ነው የሄደውነ ወደ 5 ሜትር ያክል ሄዷል። ያን የሚያክል ሰው ሽጉጡ ላለ እንትን ላለ ማለት እና እኛ የቆም ሁላችንም ሴቱም ወንዱም የቆሙ ጉንዳን ላይ ነው። እንደዚህ ወር እስከ ላይ ድረስ እኔማ እዚች ጋ ሁሉ እንደ የመኳር ያክል ወታብኛለች። ማንም ግን እኛ እያሰብን የነበረው ማንዳ ሄደ በቃ ብለን። ጠንካራ ልጅ ነው የሆነ የአምስት ዓመት ልጅ። የወንዝ ውሃ አካሄድ እንደዚህ እንደ ሌክ አይነት ነገር አለ የምትዋኘው። እንዲህ ነው የምትሄደው። 45 ዲግሪ እየሄድክ ነው። የአምስት ዓመት ልጅ እንደዚህ ሸሚዙን ፒክ አረገው። ረገፍ ረገፍ ማንዳን የሚያክል ሰው አራግፎት ወደዛ። ጋይ ሰሌ ይህንን ሲያነሱ የፍል ውሃ ተስፋዬ አንድ ጨዋታ እንዳለ ሰምቻለሁ። እስኪ ያው እንግዲህ ህዝብ የሰማው ነው። ምን ወድቄ ነው? አልሰማም? እንዳንተ አልሰማ ልትታጠብ ገብቼ ነው። ቤተሰብ ነበረ ከአንድ ጓደኛ ጋር የገባ ነው። እሱ በዚህኛው በኩል ገባ፣ እኔ በአንደኛው በኩል ገባውና ያው ገንዳውን ሞላሁኝ። ሙቋና ቀዝቃዛው ልበርስ ልብሴን አውላልቅ ያለሁኝ ያው መለመሌ ነው። ውሃው እየሞላሁ ነው። ውሃው እስከሚሞላ ምናምን እዛ በውሃው እየተጫወትኩኝ እንትን እያልኩ ነበረ። በሩ ጓ የሚል ድምፅ ሰማሁ።
እኔ በቤቴ በር ነው ያሰብኩት ያንን በር። ኦኬ አዎ። የኛ ቤት በር ወደ ውጭ ነው የሚዘጋው። ገባ? የፍልውሃ በር ደግሞ ወደ ውጭ ነው የምትከፍተው። አዎ። ከውጭ በኩል እንግዲህ ወረፋ ያዘውን ህዝብ አስበው። ጓ ሲል ባዶ እግሬን ነኝ እንደዚህ ስሙዝ ነው መሬትና ያሙለጨልጫል እንትሙ ሳሙናው ይዋው ምናምን። ከዛ ብድግ ብዬ ያዘጋውትም ይህንን በር ብዬ አሁን የቤቴ በር ነው ይመጣልኝ እኔ። በቃ ልክ ፈጠን ፈጠን አድርጎ ነው በሩ የወሰደኝ። ጓ አድርጌ ከዘጋሁት ያው በሩን ስለሚይዘኝ ቀስ ብዬ መለስ እችላለሁ። እኔ እንደሮጥኩ በቃ ያሙለጭለጭ ነው ፍጥነቴን ጨምሮብኛል። ጓ አድርጌ ስከፍተው ተመዘግዝጌ ህዝብ መሃል ህዝብ መሃል ያው እንደዚህ ተደርድሮ አስዋለ። በቃ በሩ ከፍተው ያኔ በቃ እግሬ ጥርስ ቢኖረው አልኩኝ መንከሚናከስ ተምዘግዜ። ከዛ በኋላ ደግሞ ለመመለስ በመዳ ዞሬ ደግሞ ፊቴ ዞሬ በጀሚ ሙልጭልጨኛል በእግሬም እንደምንም ተምዘግዜ በቃ እንደምንም ገባሁና በሩ ላይ ደንግጫለሁ። ቆንኩኝ አሁን በሩን ይዤ ማለት ነው። በሩን ይዤዋለሁ እኮ አጥብቄ ልዘጋው ነው። በጣም ከባድ ነው እኮ አጥብቄ ልዘጋ ነው። እንደገና አሁን ደግሜ ስገፋው ህዝቡ ፊት ለፊት ነው ያለው። ወጣሁኝ አሁን ድጋሚ ሲል ህዝቡ ደንግጬ እንደገና እዛ በኋላ በቃ አልታጠብኩም። ደግቻል ቤት ልውጣል በቃ መስኮቶቹ የሆነ ነገር ቢኖረኝ ሰፋ ሰፋ አድርጌ በዚህ በርሬ ብሄድኩላለ። እዛ ቁጭ ብዬ ማስበው ገባ። ከዛ ምና ሰዓት ደረሰ ውጣለች ሴት አልወጣም አልኳል። ለምን አትወጣም? በቃ ህዝቡን አስወጭልኝ መጀመሪያ። ለምን አይተውኛል ስላዩኝ እንዴት አድርጌ ነው በሰው ፊት መውጣ? ተጨቃጭቀን ተጨቃጭቀን በጃኬት የፊቴን ተሸፋፍኝ ወጣሁ። ከባድ ነው እንግዲህ። ፍልውሃው የወንዶች ክፍል ነው አይደለ? እና የወደቅክበት መሬት ላይ ነው ወደቅኩት። ወንድም ሴቱ ፊት ለፊት አለ፣ ሁሉም አሉ። ከዚያ በኋላ ፍልውሃ ወደ ሰባት ስምንት አየኝ። እንዴት እንደሆነ ታየኝ። እንደዚህ ባይነ እኔ ራስ ያለውኛል ባይኔ በብረት ላይ አወዳደቅ እንኳን አተረፈ ተርፈን እኮ እየተጫወትን ዋናው መትረፉ ነው። ዛሬ ቃጠሎ ደርሰናል። እሺ፣ እንዴት ነበረ ጋሽ ሰለ? የመጀመሪያው እንዴት ነበር? እንደውም ያስገሳኝ መሰለኝ። መልካም። ሊያዝረከረከኝ ነው የፈለገው። አላስገሳኝም እሱ ተስማምቶት ነው። በጣም ጥሩ። ስለዚህ ሻውን ወደ ሁለተኛ የመጀመሪያውን አልፋችኋል። ስለዚህ ወደ ሁለተኛው እንሄዳለን። ማን ይጀምር? እንደጀመረ ይቀጥል እንግዲህ። ከዚህ ዘቃ አሁን ዛቅ። አይ ጋሽ ሰለ ዝቀዋል። ዛሬ ዝቀዋል። ትክክል እንዝቃለን ጋሽ ሰለ። እንዴ ሶይ እነሱም ትዝቃለ? እስቲ እሱ ጋሽ ሰለ ዋው ሆኖ ሻርክ ቢመጣበት ምን ያደርጋል? ይሄ ራሱ ሻርክ አይደለም እንዴ? ሻርክ ሻርክ ነው። ምን እንዴ እያዛቀ አረ ጨዋታ ሊሆን እንዴ? ዛቅ ዛቅ። አዎ ዋና ከቻልኩኝ እንደምንም ብዬ፣ ግን ከሻርክ ማምለጥ አይቻልም። አድርስ ነው ምለ አድርስ በራሱ አፍ እኮ የኔን ቁመት ይበልጣል። ቺ ደቃቃ ቁመቷ አጭር እንዴት ወዲያው ነው አንሳፏት የምትገባው? ስለዚህ አድርስ ማለት ነው የሚባለው። እኪ አንተ አወዳደቅ ማለት አድርስ አድርስ። ተስፋዬስ የት ነው ያልከው? ውሃ ውስጥ ሻርክ ቢመጣብ ምን ታደርጋል? በመጀመሪያ የትኛው ውሃ ነው? አሁን አዲስ አበባ ውስጥ ሻርክ የሚኖርበት ውሃ የለም። ውሃ ውስጥ አይደለም። አሁን ውቅያኖስ ውስጥ ሆኜ ማለት ነው፣ ወይም ደግሞ ትልቅ ባህር ውስጥ ሆኜ ማለት ነው። ግን እዚያ ምን እሰራለሁ? ጀልባ አይደለሁ፣ ከብ አይደለሁ። ምን ይሰራል ወስደህ እዚያ ውስጥ የቀጠልከኝ? አሁን ምን ይሰራል ሲጀመር? አዎ እኛ ጣና ቢሆን ኖሮ እኮ ጣና ነው እኛ ያለ ነው። ውቅያኖስ አናገኝ፣ በስሙ ነው የምናውቀው። አንድ ጎረቤት መኪና ነበረች እና አስነስተዋት ከሄዱ በኋላ እራሷን ቀስ እያለች ዳዳዳዳዳዳዳ እያለች የምትግለው ይህም እንደዚያ ቀስ ቀስ ወሬ እናወራለን።
ራሷ ታቃደን ነዳጅ ያሷ ይጨምረች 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 ራሷ ነው ሽኮ ነኝ ምን ሊነካ ነው ቢያለ እኔ ምን ራሷ የሞለ ቀስ በቀስ ማዝረክረክ ምላሳችሁ ላይ ምን ጋይሰሊ ምን እየተሰማዎት ምንድነው የሚባለው እንትናችሁ ቃጠሎ አረ ቃጤ ነው ይሄ ቃጤ ነው እንዴ ምን ቃጠሎ ነው እንዴ ቃጠሎ ቆን ጩኸት ነው አዎ ጩኸት ነው ቃጠሎ ነው ይሄ አጋይ የሚያግድ አይ ነው ቻሎ እርሜህን ስለሆነ አንተ እንደው ወጣት ጋር ፎካከር ብለህ መምጣት ታየው አለ ግን እኔ እንኳን ስመጣም ሆድ ብሶኝ ስለነበረ ነው ምን ነው መጀመሪያ ማልቀስ አልቀስ እያለ ነበር እሺ ስለዚህ ሁለተኛውን ያቃጠለው ፍልሚያ ኦይ ይሰክርኩ መሰለኝ ሳይሆን ያቀረማ ባይ ጸጉሩን የቆመ መሰለኝ ነው አብጥሮ ነው መጣው ከብት እንደ ያስተካከየ በደንብ ተውኝ ታደስ እኔ ግን እየቆመብን ነው የደብኝ ነኝ ያው ምን ሽርበጥሽል ባለ አይላኔ ላይኔ ሊሆን ይችላል እንጂ ተውኝ ተክቲዚ እሺ አራራ እንግሊዘኛ ጨዋ ነኝ ያው ያናገረኝ ነው እንግዲህ ወደዛ እየወሰደኝ ነው እንግዲህ everybody yes look at me this I zone እሺ እንዴ ነው ሱፍልስት ወይስ እየተቃጠለ ምን ንቀጣ አይ ከተጣጣችሁ ተሸናፊ ናችሁ በጣም ካቃጠላችሁ ሱፍ ጠጥ እኔ ልብ ነው ያለኝ እኮ ለመሸነፍ አልተዘጋጀሁ ሰጣበት አይ ጎርጊስ አለ እሺ እንቀጥል በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት አፕሊኬሽን በመጠቀም ከ5 እስከ 1000 ዶላር በነጻ ገንዘቦን በብራን ፍጥነት ይላኩ አገር ቤት ያለው ያህል በኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት አፕሊኬሽን አገር ቤት እጅግ ቅርብ ሆኗል። ወደ ሶስተኛው ይደናል። ሶስተኛው ላይ ህጉ የቃጠሎ ፍልሚያ ይቀየራል። ምንድነው የሚሆነው? ሁለት ያበባ ጎመን ሁለት ጊዜ እየነከረን ነው መንበለው እየተያየን እኩል ነው መንበለው። ጥቅስ አርገን ያው ተመልከቱ። እንዝቃለን እንጎርሶለን። yes ትንሽ ዛቅ አው ከዛ ወዲያው ሁለተኛ ያበባ ጎመን እዛው ላይ ነው እንደግማል እየተያየ አው ቶሎ እዛው ዛቅ አው እኩል ጋይሰሊ እኩል ዛቅ በደንባ ዛቅ ጋይሰሊ እንዛቅ እየዛቀ ልብላው ተስፊ አው ልብላው አው እየተያያችሁ አው ተስፊ ጋይሰሊ ምን መስሎታዩ ይሁን ነጭ ዝብ እንደ ሊበላኝ መሰለኝ ቫምፓየር መሰለኝ ካብር የበረዶ ድብ ነው የሚመስለው ግሩብ ያሰክራኝ አረ በቃ ላይው እሺ ፈራው ይቅርብኝ አትየኝ በእናት እኔ ሁለተኛውን ጨርሻለሁ አዎ ለሊት ተኝታችሁ እንቅልፋችሁ ላይ በጣም ተስቸግር ቢንቢ መንታ ጆሮአችሁ ላይ ቲን በትል ምን ታደርጋለህ? አይ እኔ ዞር ቢንም ቢንቢ እንደዚህ በቃ ጆሮ ላይ ሁሌ ነው የሚያስቸግረው እኮ እና ንግዚ እንዴ ደሞ በቃ ደረጃታለሁ ብለህ አይታወቅምና እያት ይሁን ብለህ እንደዚህ ትራርጋለህ ትጣፋለች አለ ትጣፋለች ቆይታ ደሞ ብላ ትወጣለች ደሞ ትስታታለህ ደሞ አታገኛት ነው ቁም ስለዚህ ፊል ካለ ብርድ ጋር ነው ፊል ትረጅታ በቃ ትጣፋለች ከዚያ በኋላ ጋሽ ሰለስ ስለምን ነው የሚያወራው ያ ብዙ ታሪክ ወደ ሰረጋሽ ስለዚህ የመጨረሻ የሰማሁት ፍሊት ነው ማምን ነው ፍሊት ምን ያረጋላል የወባ መከላከያ ምናምን የሚባል መስሪያ ቤት እንደነበረ ታቃለ ድሮ ወሽ ለሊት ቢንቢ ብታስቸግረውት ምን ያደርጋሉ ቢያወራው በተለይ ቢያወራው ትንሽ አንድ ጊዜ ወራ አይደል ችግር ወይ ማለት ተልፋት ምስቴ በመጣች ፍትልልኝ ነው አረ ወይ ዋ
ወይ በጥፊ መታታለው ወይ እንዴት እንደማረጋት አላቀም። ያን ሰዓት ሁሉ ስለቢምቢ ነው የምታወሩት? እንዴ ሰክሯል ሰውዬው። ዛሬ ዓለም ስንት ደርሷል እኮ። ምን አባቷ እኔ ምን አገባኝ ትምጣ እንዴ? በተቻለ መጠን ላባረራት ሞከራለሁ። በተቻለ መጠን አለበለዚያ ምን ማድረግ እችላለሁ? ዘራፍ በሉባት ሽጋ። ለምን ቢጀለሷ ደሞ ዘራፍ ብሎ የታባቷ እንዴ? ወይኔ እናቴ። በቀሪ መቃሪያ እኮ መለየት ያቃተ ሁኔታ ላይ ነበር ከቅድም። ትንሽ ትንፋሽ ሰብስበ ነው እንጂ ስለዚህ ለእኔ ችግር የለውም። ሬስፕራሪ ይላል ተንፍስ፣ አንተም ሬስፕራሪ ይላል። ሬስፕራሪ ሬስፕራሪ ይላል። ጣሊያንኛ ነው እንጃ። ጣሊያኖች ናቸው። ስፓኒሽ ነው። አሁን እዚህ ተቃጥያሉ ተነሳቅ ምን አለ የአይን ቃጠሎ እንዳይሆን ጨዋታው። ጺሜ እስኪበጠስ ነው የበላሁት። ጺሜ እስኪበጠስ ግን የሚለፈልፈው ብላ እውነት እኮ ነው። ትንሣኤ አንዴ ዝም በላ። እንዴት ነበር ሶስተኛው? ኧረ ምንም አፍም የለኝ። ምንድን ነው የምትለው? ስለ ትንኛ እንዳትጠይቀኝ ወይ ትንኝ ጌታዬ። ዛሬ ሰው ስለ ምንድን ነው ኢንቴሊጀንት ምንድን ነው የምትሉት? ሰሞኑን በየእንትኑ ሲታጀ ነበር። አርቲፊሻል ኢንቴሊጀንት እንደ ሲሆንኩ መሰለኝ። ደስታ መሰልኩ መሰለኝ። ወይዘሮ ደስታ ነች እንዲሰማ ተዝረከረኩል። ወይ መቼም ልጆቼ ሲያዩ ይስቃሉ። ይሄ ሼባ ነው የሚሉኝ። ሼዋሳ በዛለ ድሜ አይቀበርም። አሸናፊ ሁኝ እንደመውጣ ስላወቁ አበባ ይዘው ውጭ ላይ እየጠበቁኝ ነው። ኧረ እንኳን ደስ አለ። ተስፍሽ በጣም ምን ቀጣችሁበታል እንዴ? ምንም እኮ ያቃጠለ አይመስል። ለእኔ የተጨመረበት ነገር አለ። ምንድን ነው? ኢሉዥን ውስጥ እገባለሁ። ደስ የሚል አላቃ እንደዚህ። እሺ አሁን ለማን ኢሉዥን ውስጥ አራተኛው ላይ ኢሉዥን ውስጥ የእውነት እንገባለን። ወደ አራተኛው እናልፋለን። እንቀጥል እንቀጥል። አራተኛው ነው ሁለት ሁለት ጊዜ ነው እየተያየን። አራተኛው ዝቀን ሌላ ህግ አለው እነግራችኋለሁ። በአክብሮት እንዝቃለን እንዝቃለን። ቀላል እንዝቃለን እንዳትበሉት። ቆይ ዛቁት፣ ከዛ ተቀያዩ ተቀያዩ። የኔኑ ደንቦጭ ነው ያረገብኝ። ይህ ጎርጊስ ያለ ደንቦጭ አረገብኝ። ኔን ምን ነው አናት ልብላ እንግዲህ ቀያናት ቀያናት ልብላ እንጂ ምን አንተ ምንስ ቢሆን ታላቅ አይደል? እሺ ብሉ፣ በቃ ብሉ። እሺ ትሄ እንዴት ልብላው? ብሉ በቃ ብሉ። ዛቅ ጋሰል እየዛቅን እየዛቅን ጋሰል አንድ ይቀራል። አሁን ዛቅ፣ አሁንም ሁለተኛው ዛቅ ጋሰል። ተቀያዩ ተቀያዩ። አንተ አሁን በደንብ ችግር የለውም ችግር የለውም። አገኘኛ ሁና የምትጎርሱትን ነገር ፈርታችሁታል። ያሁኑ
ፍርሃት ሳይሆን ቀደም እኮ ቢያልደው ይሄ ኢሉዥንስ መግባት ኢሉዥን ደስ ፈታ ኢሉዥንስ ጣውን ከዚህ በኋላ እንገባለን ስለዚህ እንብላው በርበሬ እየተቃጠልከ ኢሉዥንስ አንዴ ብሉት አሁን ባፈጠን ደስ ይላል ያፈጠጥኩበት ዛቅ አሁንም ዛቅ አለው ዛቅ ጉል ተፈተፈተ እዛ ፈተፈተ አንተ ሁለታችሁም ተስፈዬ ትንሽ ዘናን በል ወደ ኋላ ደገፍን በል አይናችሁን ጨፍኑ መጀመሪያ አይናችሁን ጨፍኑ አሁን ከዚህ ቃጠሎ ሊያወጣችሁ የሚችል ቦታ እዛ ቦታ ሂዱ ሂዱ እዛ ቦታ ሜዲቴት እዛ ቦታ ሜድ እሺ የደረሱ ጋይስ ምን ያልጋ ነው የሚታየኝ ስማ ጠርዝ ላይ በግርጌ አረ ወደ መብራቱ አካባቢ ወደ መብራቱ አካባቢ አው ቶሎ ለማብራት ለማብራት እኔ ጨለማሉት አሁን ጫፍን ስላልከኝ የቃጠሎ ሲኦል የለም እሱ ውስጥ የገባው ነው መሰለኝ የት የት ማለት ነው በል ከዚህ ቢለውጣል ቻልኩም ብሎ ተሽከረከርኩ ተሽከረከርኩ ጨርሼ ነው መውጣት ያለብኝ እዚሁ ተበልሻለሁ እዚሁ ነው ያለው አሁን ያለበት አው እዚሁ ነኝ ግለጡ ግለጡ እሺ እንዴት ነው ቃጠሎ ትንሽ ቀዝቀዝ አላለም ቀዝቀዝ ብሏል ግን የሙሉቀን ዘፈን አስተዋሰኝ ምንም ይለው እናቴ ስትወልደኝ መቻማከረች ይሄን ቃጠሎ አይታ ይቅርብ አለች ዋው ወይ ምን እንዴት ነበር አራተኛው ዋው አሪፍ ነበር ጥሩ ነበር ጋይሰልስ በጣም ቆንጆ ነው ፈታውስ ነው የገባሁት ናዛውኝ ስከታተል አቅልም ያሳጣይ መስለይ ነበር ግን የደስታ ምንጭ ነው እዛው ስትገባ ግን ልጁን ስትገባ ግን ማይታጭ ነገር የለም የማይ ኦ የደስታ ምንጭ ነው ደስ ይላል ቆንጆ ነው እሺ ጋይ ሰሊስኪ አንድ የሚወዱትን ሞኖሎግ ይበል መኖር ወይም አለመኖር የድል የፈተና አለንጋ ሲወናጨፍ ወስፈንጥሩ በአሳብ መሰቃየቱ ችሎ ማደሩ ከጭና ያስተውስኳት እንግዲህ የሎሬንስ ጸጋዬ ገብረ መድኅን ነው ኦ ሃምሌት ሃምሌት ቱ ቢ ኦር ኖት ቱ ቢ ይላል ደግሞ እንግሊዘኛው ዋው ደስ ይላል መቼ ነው ከለንደን የመጣኸው ከለንደን መቼ ነው የመጣኸው እንግሊዘኛ በዛ ብዬ ነው አዎ ብያለሁኝ እኮ ቅድም ትንሽ ረግጫት ስለመጣሁ ረግጫት ነው ሄጄ ባታለን ረግጫት ነው የመጣሁት አዎ ሶሪ አንድ ጊዜ እሱ አረብ ሀገር ሄዳ የመጣች የጎረቤት ልጅ ከዛ ደርሳ እንደመጣች ላ ማለት ጀመረች ካላስና ላ ማለት ጀመረች በቃ እና እናትየዋን እትያጂ ልጆት ምን ይዘለው ተመጣች ይባላል ወዲያ ካላስና መላስ ነው ይዛ ይመጣል እንደዚህ ወነት ነው እሺ በጣም ነው እናመሰግነው አሁን ወደ አምስተኛው እና የመጨረሻው ደርሰናል አንድ ነው ይቀራቹ አንዴ ዝቀን እንብላ ረፋታ ይሰጥ ፋታ አሬ ምን ፋታ እንዴ ዛቅ ያረከን እንቀየር አይ እንብላ እንብላ ካላችሁ እንብላ እንብላም ካላችሁ እንብላ ላጉስ በሞቲ አይ ብሎ አልጋሽ ሰለይ እሺ የማያቋርጥ ወሬ ሰው ቢያወራችሁ ምን አድርጋችሁ ያንን ወሬ ታስቆሙታላችሁ ከፈላዶ በእናት ዝም ይበል ይላሉ እኔ ከፈላዶ ነኝ በቃ ዝም ይበልኝ ይላሉ አመደፍ ጆሮ የደንቁራ ምን እንደምትል አልሰማ ቴክ ኢት ኢዚ በለው ቴክ ኢት ኢዚ በስማ አንድ እኔ ቀራችሁ አንድ ያበቁ አይዞን ጋሽ ሰው አንድ ጋሽ ሰው አንድ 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 ጋሽ ሰው አባባት አዎ እኮ እሳቸው አላነሳው አዎ መጨረሻ አንድ አልስቸው እያየኝ እስኪ እኔ ያጠረኩ እንደውም አንተ በጣም ይጣሚ እሺ የሚያስቃችሁ ወይ የሚያዝናናችሁ የልጅነት ትውስታችሁን እስኪ አስተውሱ አይዞን ጋይ ሰለ የልጅነት ትውስታ ጋይ ሰለ
ሲያልቅ ይደገምተ ይባል እንዴ? ይጣመኝ ይጣማለው በጣም እሺ ጋይሰል ያልቋል የልጅነት ውስጥ አረ ደንስ ደንስ አለኝ በእናት እሺ ይቻላል ጋይሰል ይደንስ አረ እባክህ ባውለት ይደንስ ይቻላል እንደም ይደንስ ይደንስ ደረረረረ ቸ ያዝ እንግዲህ ወይ ዘራፍ በሉ እሺ ጋይሰል አሁንም ዘራፍ ዘራፍ ወይ ወይ አይዞን ምን ይገርማል ነው አሬ ነኝ ከመቃጠል ሌላ ምን ይስማኛል አንተ በዚህ በኩል ነው ቀጥረው ይግራ ይቀኝ ጉንጬ ነው ደሞ ግራ እና ቀኝ አለ እንደ ጉንጭ አለካል ጋይሳይ ጉንጭም ታፋጫል ኦ ደስ ይጀምሩ ሰማውት ነው ጋይሳይ አረ በስማ አይ በዚህ በኩል ነው የበላሁትና እኔ ጋየሁልሽ እተሽ ብታይኝ ጋየሁልሽ ጋየሁልሽ መተሽ ብታይኝ ጋየሁልሽ ዋው እቺ አሪፍ እንደውም ከዚህ በኋላ እንተቀማታ ጋየሁልሽ የድሮዳ ጋየሁልሽ ጋየሁልሽ መተሽ ብታይኝ ያው ጋየሁልሽ ነው ሰብ በጣም ጥሩ አምስተኛውን ጨርሳቸዋል ስለዚህ ምንድነው ይሄ ነገር ሱፍ እንጠጣው አንተሪ ነው ቆሮ ግጥም ተስፊ ተስፊ እንዴ ጠፋ ጠፋ አረ ያ ጆሳላ ሸማው መጣች ጠፋ አረ ጠፋ ምኑ ቃጠሎ ቃጠሎ ነበር እስካሁን አልተቃጠልከም ማ ምኑ ነኝ እንዴ ምኑ ነው አረ በስመ አብ እሺ ማን ወጭ ደጋሙት ስለመጣችሁ በጣም ነው እናመሰግናለን ጋይሳሌም ተስፊም አክብራችሁን ስለመጣችሁ የቃጠሎን ፍልሚያ በጣም እናመሰግናለን እናመሰግናለን ምን አዲስ ነገር አለ ምን እንጠብቅ ፐርፐስ ብላክ ጋር ምሰራው ተከታታይ ድራማ አለ በቅርብ ቀን ይወጣል ሌላው ያው እንግዲህ ተስተውስ አስተውሳው ደንዟል አይሙሬ እኔ ያው ኑሯችን የሚል እንዲያለ ብዙዎች አሉ ገና ቀረጻ ላይ ያልናቸው ግን እየተጠናቀቁ ያሉ በቅርቡ ተከታታይ ናቸው እነሱ አሉ እንግዲህ እስካሁን ድረስ አየር ላይ ያለው በስንቱና የረቂቅ መንገድ አለ በጣም ጥሩ ተስፊዬም ጋይሳሌም አክብራችሁን እዚህ ስለመጣችሁ በጣም እናመሰግናለን። እሺ ማንኛውም የዛሬውን የቃጠሎ ፍልሚያ እኩል አምስቱንም ስለጨረሳችሁ የ25000 ብር ተሸላሚ ሆናችኋል። ሌሎቻችሁም በየቤታችሁ ናችሁ የቃጠሎ ፍልሚያን የምትመለከቱ ተመልካቾቻችን በ7696 X ያላችሁ የላካችሁ እዚህ የመጣችሁ መወዳደር መሸለም ትችላላችሁ ማለት ነው። ቀሪ የሁድን በቤስ ፕሮግራሞች ይከተላሉ ማለት ነው። እንወዳችኋለን እና ከብራችኋለን። ይሜ ይያሉ ይሜ